አገር ጥሎት ወደዚህ አካባቢ ብቅ ያለ ማናቸውም ሰው አንድ ስብሰባ እየተካሄደ እንደሆነ ገምቶ እድር ይሆን ቁብ እንዲህ ሰዎቹን ያሰባሰባቸው ብሎ ቢጠይቅ አይፈረድበትም። በደስታማ ያላቸውን ሲቋደሱ ሲመለከት የሆነ የቤተሰብ ድግስ መሃል እንደመጣ የሚያስበው ቀላል አይደለም። አስደንጋጩና ዓለምን ክው ያደረገው ግን የነዚህ ሴቶች መሰባሰብ ጉዳይ ነው። በደስታ አንድ ሆነው በእድሜ ከወጣት አንስቶ እስከ ትልቋ ሴት ድረስ በዚህ አንድ ቦታ የተሰበሰባቸው ብታምኑም ባታምኑም ባላቸው ነው። ዴቪድ ካሳዮ ካሉሃና ይባላል። ዛሬ ማስተዋውቃችሁ ጉደኛ ሰው፣ የ15 ሴቶች ባልና የ107 ልጆች አባት፣ የዓለማችን ሰፊው ቤተሰብ ጉድ የሚያሰኝ ለማመን የሚከብድ ትንግርታዊ ታሪኩንና 15 ሴቶችን ያገባበትን እውነታ ከራሱ አንደበት ዛሬ የምንመለከት አጀብ የሚያሰኘውንም ታሪክ የምንቃኝ ይሆናል። ለቀጣዮቹ 10 ደቂቃዎች ይህንን ትንግርታዊ ነገር ለማየት ወደ ምዕራባዊ የኬንያ ክፍል አብረን እናቅና። አቤል ብርሃኑ የወይኗ ልጅ ነኝ። ሁለተኛው ቻናሌ ላይ ትገኛላችሁ። ሰብስክራይብ በማድረግ የደወል ምልክቷን በመጫን የዩቲዩብ ቻናሌ ቤተሰብ ብትሆኑ በየዕለቱ የሚለቀቁ አስገራሚና አስደናቂ ትንግርታዊ አጫጭር ዘጋቢ ፊልሞችን ትከታተላላችሁ። ወደ ዛሬው ፕሮግራም አለፍኩኝ። አብረን እንከታተለው። ይገርማችኋል፣ እነዚህ ሁሉም የኔ ሚስቶች ናቸው። እንደኔ አይነት ጭንቅላት በአንድ ሴት ብቻ ሊተዳደር ፈጽሞ አይቻሉም፣ ይላል ዴቪድ ሚስቶቹን አንድ ባንድ ለሚጠይቀው ጋዜጠኛ እያስተዋወቀ። ይህ እንዴት ሊሆን ይችላል? አንድ ሴት እንኳን አሳምኖ በፍቅር መጣል ቀላል ባልሆነበት በአሁኑ ጊዜ እንዴት ብሎ ይሆን እነዚህን 15 ሴቶች አሳምኖ የትዳር አጋሩ ያደረጋቸው? እንዴትስ ነው የሚያስተዳድራቸው? ከምንም በላይ የሚያስገርመውና አነጋጋሪ የነበረው ደግሞ ከነዚሁ ሚስቶች እርስ በርስ ከመናናቅና ከመጠላላት ይልቅ ተዋደውና ተፈቃቅረው በደስታ እንደ ቤተሰብ በአንድ ቤት ሲኖሩ መመልከት ነበር። በቤት ውስጥ በየዕለቱ የሚዘጋጀው ምግብና መጠጥ ከፍተኛ ድግስ እንደማለት ነው። ምክንያቱም ቤተሰቡ እጅጉን ትልቅ ነው። 107 ልጆች፣ 15 ሚስቶች፣ አንድ ባል፣ 123 ቤተሰብ በአንድ ላይ በአንድ ቤት። መቼም በዚህ ረገድ ታሪክን የሰራው አነጋጋሪ ሆነው የታሪክ አጥኚው ዴቪድ ካሳዮ ካሉሃና ነው። እኔ አርአያ አድርጌ የተነሳሁት በመጽሐፍ ቅዱስ ውስጥ የተጠቀሰውን ሰለሞንን ነው በማለት ይናገራል። አዎ ሰለሞን ከ1000 በላይ ሴቶችን ያገባ ነው። ስለዚህ ጭንቅላትና ብልሃትና ጠቢብነት እየጨመረ በሄደ ቁጥር የሚስት ቁጥርም እንደዛው መጨመር ይኖርበታል፣ ይላል። የትዳር አጋሮቹን ቁጥር የሚያስጨምርበት የሚመራበት መርሁ እንደሆነ ለመገናኛ ብዙሃኑ በመናገር እኔ ያለኝ ጥበብ ከአንድ ሴት ጋር ብቻ ከመኖር ጋር ፈጽሞ አይጣጣምም፣ ስለዚህ ብዙ ሴቶች ያስፈልጉኛል፣ ይላል። ጠቢብነቱን ከሚስቶቹ ቁጥር ጋር እያመዛዘነ እርሱ የህይወት መርሄ የሚለውን ይህንን ሐሳብ ማሰቡ ብዙም ላይገርም ይችላል። መብቱ ነው እንበል፣ ማሰብ ወንጀል አይደለም። ይበልጥ የሚያስገርመው ግን ሴቶቹ ለሀብቱ እንኳን እንዳይባል በቂ ሀብት እንኳን በሌለበት ሁኔታ ስለምን ብለው ነው ብዙ ሚስቶች ወዳለው ወደ ዴቪድ ካሉሃ ቤት አሁንም እያገቡት እየተጠቀለሉ መግባታቸው? ዴቪድና ሚስቶቹን ቁጥር በእጥፍ በመጨመር እስካሁን ሰዓት ድረስ ካሉት 107 የአብራኩ ክፋዮች ልጆች በተጨማሪ ብዙ ልጆችን መጨመርም ይመኛል። ሁሉም ሚስቶቹ ያከብሩታል፣ ይፈሩታል። በቤቱ ልክ እንደ ንጉሥ ሁሉ ዝቅ ብለው ይታዘዙታል። ይህ ታሪኩ ዓለምን ያስደነቀ ሰው ኑሮን ለዓለም ቁልጭ አድርገው ለማሳየት ወደ መንደራቸው ለመጡት ጋዜጠኞች ቡድን እንዲህ ሲል ራሱን ያስተዋውቃል። ስሜ ዴቪድ ካሳዮ ካሉሃና ይባላል። 61 ዓመቴ ነው። ዴቪድ በሚኖርበት ማህበረሰብ ውስጥ የሚወጣ ባለምጡቅ አእምሮ ሰው ልክ እንደ ጭንቅላቱ ምጥቀት ሁሉም በርካታ ሚስቶችን ማግባት ይችላል በማህበረሰቡ ዘንድ። ነገር ግን ምጡቅ የተባለ ግለሰብ ላለፉት 300 ዓመታት ሳይገኝ ቀርቶ ቢቆይም የዴቪድ መወለድ ታሪክን በማህበረሰብ ውስጥ እንደ አዲስ አጻፈ። ባለምጡቅ አእምሮ ባለቤት ሲባል ሚስቶቹም እንደ ጉድ ወደ ቤቱ ይጎርፉ ጀመር። እንደኔ አይነት ጥበብ ያለው ሰው በአንድ ሴት ብቻ ተወስኖ ሊተዳደር ፈጽሞ አይቻልም። ምን አይነት ጥያቄ ነው? ምክንያቱም ብቻዋን እኔን መሸከም የማትችለው ጫና ይበዛባታል። ለዚያም ነው እነዚህን ሁሉ ሴቶች ማግባቴ። ምክንያቱም የእኔ ጥበብና ምጥቀት ለአንድ ሴት ብቻ የሚመጣጠን አይደለም።
በሚለው ሳቤ አለም ብሎ እስከሚያስበው የጥበብ ጥግ ድረስ ሚስቶቹን ገና እንደሚጨምር አስረግጦ ለጋዜጠኞች አስረዳል። እሁላችሁ ግር እንዳይላችሁ የኔን ነገር በመሳሌ ላስረዳችሁ። አሁንው 100 ኪሎ ግራም ያለውን በቆሎ በአንድ ማዳበሪያ አድርጋችሁ ለአንድ ሰው ከማሸከም ይልቅ ለ10 ሰዎች ግን 10 ኪሎ ግራም ያያረጋችሁ ብትሰጧቸው በቀላሉ መሸከም ይችላሉ፣ ክብደቱ ይቀንሳል። የኔም ታሪክ ከዚሁ ጋር የሚመሳሰል ነው በማለት ያስረዳል። ዴቪድ የጥበብ ሰው እንደሆነ ያስባል፣ ጥበቡም እጅግ የመጠቀ እንደሆነ ያምናል። ስለዚህም አንድ ሴት ብቻ ቢያገባ እንደምትጎዳም ጭምር ያስባል። ለዚያም ነው የሚስቶቹን ቁጥር እየጨመረ ጥበቡን እየከፋፈለ ማሳረፉ እንዳይጎዱ በማሰብ። ወቸው ጉድ አትሉም ታዲያ? ከዴቪድ ይህንን ነገር ማመንና መናገር በተጨማሪ ሴቶቹ ይህንን ነገር አምነው መግባታቸው ይህ ነገር በእነሱ ብቻ እንደማይቆምና ነገ ሌሎችም ሴቶችም እንደሚቀላቀሏቸው እርሱን እንደሚያገቡ ተቀብለው መቀመጣቸው አያስደንቅም ወይ? 107 ልጆች፣ 15 ሚስቶች፣ አንድ ባል፣ በአጠቃላይ 123 ሰው በሚኖርበት በዚህ ቤተሰብ ውስጥ እንዴት ይሆን ምግብ አብስለው የሚበሉት? እንዴትስ ነው የሚያበስሉት የሚለው በሰዓቱ የቁርስ ዝግጅት ላይ የደረሱት የጋዜጠኞች ቡድን በጥቂቱ አሳይተውታል። ሴቶቹ የኔ ያንቺ የሚባል ስራ ያውቁም። ቤት ማጽዳት፣ ዕቃ ማጠብ፣ ምግብ ማብሰል፣ ሁሉንም ስራ ተከፋፍለው እየተተራመሱ ይሯሯጣሉ። በጥቂት ደቂቃዎች ውስጥ ስራቸውን አጠናቀው ምግባቸውን እየተጎራረሱ እየተሳሳቁ ይመገባሉ። በአንድ ቁርስ ላይ ብቻ ከ10 በላይ የታሸገ የዳቦ ቁርጥራጮችን ፍጅት ታደርገው መመገብ የተለመደ ነው በቤቱ። ጥያቄው ይህ ሰው ከየት አምጥቶ ይሆን እንደዚህ በየለቱ ድግስ ያስቀናን ሰፊ ማዕድ እንዲዘጋጅ ያስቻለው የሚለው ነው። ዴቪድ ካሎሃ የታሪክ አዋቂ ነው፣ የታሪክ ምሁርም ይሉታል የአካባቢው ሰዎች። በእነዚህም አማካኝነት ወደ ተለያዩ አካባቢዎች ተጉዞ የታሪክ ድርሳናትን አገላጧል። ደቡብ ሱዳን፣ ቡሩንዲ፣ ሩዋንዳ፣ ዲሞክራቲክ ሪፐብሊክ ኦፍ ኮንጎ፣ ዩጋንዳ ለታሪክ ዳሰሳው ከረገጣቸው ሀገራት መካከል ጥቂቶቹ ናቸው። ዴቪድ ካሎሃን የታሪክ አዋቂ ካደረጉት ነገሮች ዋነኛው ያነበባቸው ከ4000 የሚልቁ መጽሐፍት ናቸው ይባልላቸዋል። በማህበረሰቡ ዘንድ ባለመጠቆ አእምሮ ካስባለው ነገር መካከል ያነበባቸው መጽሐፍት ታሪካቸውን ከገጽ ቁጥሮቻቸው ሳይቀንስ ሳይጨምር በጭንቅላቱ አትሞ መያዙ ነው። ታሪክን አያዛባም፣ እያንዳንዷን የዓለማችንን ታሪክ ለጠየቀው አንድ በአንድ ያብራራል። ለዚያም ነው አንዳንዶች ሕይወት ያለው ቤተ መጽሐፍት ሲሉ በአካባቢው ሲጠሩት የሚደመጠው። የትኛው ጎሳ በየትኛው ዘመን ተፈጠረ፣ ምንስ ከውኗል፣ መቼስ ጠፋ፣ እያንዳንዱን የታሪክ ሂደት በዴቪድ ካሎሃ ጭንቅላት ውስጥ ተከትቦ ተቀምጧል። እሱንም እየመነዘረ ይኸው ትልቅ ቤተሰብ ማስተዳደር ቻለ። ዴቪድ ኮራ ብሎ ሲናገር እንዲህ ይላል፣ እኔ ልክ እንደ ሰለሞን ጠቢብ ነኝ። አየህ ሰለሞን 700 ሚስቶችና 300 ቁባቶች ነበሩት። በአጠቃላይ እንግዲህ በጥበቡ 1000 የሚሆኑ ሚስቶችን ያስተዳድር ነበር ማለት ነው። ስለዚህ ስለ ጎረቤታችን ኢትዮጵያም ልንገር። ንግሥተ ሳባ ከኢትዮጵያ ሆና ነበር ስለ ንጉሥ ሰለሞን የሰማችው። እርሷም ወደ እሱ ሄደች፣ አገር አቆራርጣ አገኘችው። እኔም እንደዚህ አይነት ሰው ነኝ። ሴቶቹ ጠቢብ ሲሉ ወደ እኔ ይመጣሉ፣ ጥበቤን የሰማ ሁሉ ወደ እኔ ይጎርፋል ይላል ዴቪድ ካሎሃም ራሱን ከጠቢቡ ሰለሞን ጋር እያወዳደረ። አክሎ አሁንም በየዕለቱ እኔን ለማግባት የሚመጡ ሴቶች ከማግባት ወደ ኋላ አልልም። ነገር ግን እንደምታዩት አሁን በትውልዴ መስፋት ምክንያት ያለኝ መሬት እየጠበበኝ ነው ይላል። የቦታው ጥበት በርካታ ሚስቶችን እንዳያገባ ሊያደርገው እንደሚችል በመስጋት ይህ ሰው እውነትም ጥበበኛ ሳይሆን አይቀርም የሚያስብለው የ15ቱ ሚስቶችን እርስ በርስ የእውነትም መዋደድ የተመለከተ ሰው ሁሉ ነበር። ይህንን የሚመሰክሩት ሰዎች ውስጥ የገዛ ሚስቱ የሆኑት ሴቶች ሲሆኑ ከእነርሱም ውስጥ አንዷ ጄሲካ እንዲህ ስትል ስለ ትዳሯ ለጋዜጠኞች መስክራለች። ጄሲካ እባላለሁ። ከዴቪድ ካሎሃ ጋር የተጋባ ነው በ1998 ነበር። እንግዲህ በአጠቃላይ ከባሌ ከዴቪድ ጋር 13 ሴቶች ልጆችን አፍርተናል። ሁለቱ ህይወታቸው ሲያልፍ 11ዱ ደግሞ አሁን በህይወት ይገኛሉ። ባለቤቴ ሌሎች 14 ሚስቶች ቢኖሩትም በሰላምና በፍቅር ነው የምንኖረው። ባሌንም በጣም ነው የማፈቅረው። ሌላ ሴትም ቢጨምር ምንም አይነት የቅናት ስሜት አይሰማኝም። ምክንያቱም በጣም ይገርምሃል፣ እሱ ኃላፊነትን የሚወስድ ባል ነው። በጣም ጥበበኛ ነው።
ምንም ነገር ሲያደርግ ምክንያታዊ ሆኖ በጥልቀት አስቦ ተመራምሮ ስለሚያደርገው ሁል ጊዜም ለኔም ሆነ ለሌሎቹ ሚስቶቹ ትክክል ነው ትላለች። ከ14 ሚስቶቹ ጋር ስለምትጋራው ውዱ ባሏ በኩራት ስትናገር፣ ሌላዋ ስለ ባሌ እኔ ምስክር ነኝ ያለችው የዴቪድ ካሎሃ ሚስት ዶሬን ካሉጋና ስለ ኑሯቸው እንዲህ ስትል ትመሰክራለች። የምንኖረው በጣም በደስታና በፍቅር ነው። ምንም አይነት የቅናት መንፈስ በመካከላችን የለም። እንግዲህ ስካውን የወለድኩለት ልጆች 7 ደርሰዋል። ገና ቀጥላለሁ። በጣም ነው የምወደው። እጅግ በጣም ጥበበኛ ነው በማለት በኩራት መሰክራለች። ዴቪድ ካሎሃ ጥበበኛ ነው፣ እኔም ጥበቡን ከሌሎች ሴቶች እኩል ልሸከም ልጋራው መጥቻለሁ የምትለው የዴቪድ ሌላኛዋ ሚስት ሮዝ ዴቪድ ካሉባናም ነች። ስለ ትዳሯ እንዲህ ትለናለች፣ የምኖረው ጥሩ የሚባል ህይወት ነው። እርስ በርስ እንዋደዳለን። እኔ 7ኛ ሚስት ሲሆን በጋራ እንግዲህ እስካሁን 15 ሴቶች ልጆችን አፍርተናል። ባሌን ከሚጋሩኝ 14ቱ ሚስቶች ጋር በሰላም ነው የምንኖረው። በጣም በሰላም በጣም ነው የምወደው። የሚገርም በማለት ለጋዜጠኛው በኩራት መንፈስ ትናገራለች። ጋዜጠኛው እንዲህ ሲል ይጠይቃታል፣ እንደው ቅናት የሚባል ስሜት ገብቶሽ አያውቅም ወይ? ባልሽ ከ14 ሚስቶቹ ጋር በሚሆንበት ጊዜ ምን ይሰማሻል? ሲል ለጠየቃት ጥያቄ ፈገግታን አስቀድማ እንዲህ ስትል ትመልሳለች። እውነት ለመናገር እንደዚህ አይነት ስሜት በድሮ ጊዜ ይሰማኝ ነበር። አሁንማ እንደዚህ አይነት ስሜት ጨርሶ ከአእምሯችን ጠፍቷል። ፈጽሞ አናስበውም። ምን ችግር አለው? በጋራ እንወደዋለን ትላለችም። በዚህ የሚኖሩበት የዴቪድ ካሎሃ 15 ሚስቶች ከባላቸው እኩል የሆነ መስተንግዶን ያገኛሉና የመበላለጥም ሆነ ቅናት ስሜት ከጊዜ በኋላ ድራሹ ጠፍቷል። ደስታቸውን እስካልነጠቃቸው እስከተንከባከባቸውና ፍቅርን እስከሰጣቸው ድረስ ሌላ ሴት ቢጨምርም እነርሱ ግድ አይሰጣቸውም። ክቡራን አድማጭና ተመልካቾች እንግዲህ ይህንንስ ምን ማለት ይቻላል? ዓለማችን እኮ ብዙ ድንቆች ብዙ ጉዶች የያዘች ምድር ናት። በዛሬው ዕለት ባስቃኘኋችሁ አጀብ ባሰኘው ታሪክ ላይ ሐሳብ አስተያየቶቻችሁን ኮመንት ላይ አኑሩ። በነገው ዕለት በሌላ አስገራሚ ዘጋቢ አጭር ቪዲዮ እስከምንገናኝ እያለንበት የዓለም ዳር ቸርንቆይ